ጤና ይስጥልን ተመልካቾቻችን፣ ይህ አውሎ ሚዲያ ነው። የዛሬ ታህሳስ 2013 የአውሎ ዜናዎች እነግራችኋለሁ። ከዜናዎቹ ጋር በቃሉ አለምሮ ነኝ። በቅድሚያ ማርስ ዜናዎችን አስቀድመው፣ ከአንድ ወር በፊት ዶክተር ዲግሪያቸውን የተቀበሉት አቶ ለማ መገርሳ ዛሬ በአዲስ ገጽታ ብቅ ብሏል። በማህበራዊ ሚዲያ አነጋጋሪ የሆነ ፎቶግራፋቸውን በተመለከተ መረጃ እነግራችኋለሁ። የኢትዮጵያ መንግስት በዶክተር ቴዎድሮስ አዳኖም ጉዳይ ላይ በልዩነት እንደሚቆም ዛሬ የውጭ ጉዳይ ሚኒስትር አስታውቋል። የውጭ ጉዳይ ሚኒስትሩ ቀደም ሲል በኢታማጆር ሹም ብርሃኑ ጁላ የተነገረው ጉዳይ የውጭ ጉዳይ ሚኒስቴርም የመንግስት ማቋም ነው ብሏል። የኢትዮጵያዊ የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አዳኖም ኢትዮጵያ ውስጥ ያለው ሁኔታ እንደሚያሳስባቸው ተናግረዋል። በዝርዝር እናየዋለን። በኢትዮጵያና በሱዳን ድንበር ላይ ባለው ችግር ጉዳት መድረሱ ተነግሯል። ጉዳቱ በአሁኑ ሰዓትም ይህን የሚባል መፍትሄ አልተገኘለትም። ዛሬ የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር በኩል በሰጠው መግለጫ የሱዳን ሰፊ መሬት የያዙ አሉ፣ ግን ለሱዳን ተቆርቋሪ እየመሰሉ ይረብሻሉ ሲሉ ተናግረዋል። ይህን ያሉት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ናቸው። በዝርዝር እናያለን። በሱዳን ዳርፉር በተቀሰቀሰ ግጭት በርካቶች ሞተዋል። ግጭቱ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በዳርፉር ሰፈር የሚገኙ ወታደሮች አካባቢውን ለቀው እንዲወጡ ያስተላለፈውን ውሳኔ በመቃወም ነው የተቀሰቀሰው ተብሏል። ተመልካቾቻችን አውሎ ሚዲያን ሰብስክራይብ፣ ላይክ እና ኮሜንት ማድረግ ቤተሰብ እንድትሆን ጋብዛለሁ። አሁን ወደ ዝርዝሩ አልፋለሁኝ። የቤሻንጉል ጉምዝ አራት የምክር ቤት አባላት ያለመከሰስ መብታቸው ተነስቷል። የቤሻንጉል ጉምዝ ክልል የምክር ቤት አባላት ባለፈው ሳምንት በመተከል ዞን በተፈጸመው በርካታ ሰዎች ግድያ ጋር በተያያዘ እጃቸው አለበት የተባሉ አራት የምክር ቤት አባላትን ያለመከሰስ መብት ዛሬ አንስቷል። የክልሉ ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባም በጠቅላይ አቃቢ ሕግ ያለመከሰስ መብታቸው እንዲነሳ ጥያቄ የቀረበባቸው አቶ አድጎ ሀምሳያም፣ አቶ ሽፈራው ጨሊቦም፣ አቶ ግርማ መኒና አቶ አረጋ ባልቢን ናቸው ተብሏል። አቶ አድጎ ሀምሳያ ቀደም ሲል የክልሉ ገዥ ፓርቲ ሊቀመንበርና የክልሉ ምክትል ርዕሰ መስተዳድር የነበሩ ሲሆን አቶ ሽፈራው ጨሊቦ የክልሉ የሳይንስና ቴክኖሎጂ ኤጀንሲ ዳይሬክተር በመሆን በከፍተኛ ኃላፊነት ላይ እያገለገሉ ይገኙ ነበር ተብሏል። በተጨማሪም አቶ አረጋ ባልዲ የመተከል ዞን አመራር የነበሩና አቶ ግርማ መኒ የክልሉ ምክር ቤት አባል ሲሆኑ አራት ሰዎች በክልሉ የመተከል ዞን በሰላማዊ ሰዎች ላይ ከተፈጸመው ጥቃት ጋር በተያያዘ ምክር ቤቱ በአባልነታቸው ላይ ያላቸውን ያለመከሰስ መብት እንዲያነሳ በሙሉ ድምፅ ወስኗል የተባለው የአራቱ የምክር ቤት አባላት ያለመከሰስ መብት በተነሳበት አስቸኳይ ስብሰባ ላይ የክልሉ ምክር ቤት አፈ ጉባኤ አቶ ታደለ ተረፈ በመተከል ዞን የተፈጸመው ጥቃት አሳዛኝና ሊደገም የማይገባ መሆኑ መናገራቸውን የክልሉ ኮሚኒኬሽን ጽሕፈት ቤትን ጠቅሶ ቢቢሲ ዘግቧል። አራቱ ግለሰቦች ባለፉት ሳምንት ከተፈጸመው አሰቃቂ ጥቃት በኋላ በጸጥታ ኃይሎች በቁጥጥር ስር የዋሉ ሲሆን በሕግ ተጠያቂ ለማድረግ የክልሉ ምክር ቤት አባል በመሆናቸው የሚኖራቸውን ያለመከሰስ መብት በቀዳሚነት መነሳት አስፈላጊ በመሆኑ ነው ምክር ቤቱ ከዚህ ውሳኔ ላይ የደረሰው ነው የተባለው። ቀደም ሲል ከዚሁ መተከል ዞን ውስጥ ከተፈጸመው ጥቃት ጋር በተያያዘ በቁጥጥር ስር ከዋሉ ሰዎች መካከል በክልሉና በፌደራል መንግስት ውስጥ የሚገኙ ከፍተኛ ኃላፊነት ቦታዎች ላይ የነበሩ ሰዎች ይገኙበታል። በዚህም የሰራተኛና ማህበራዊ ጉዳይ ሚኒስቴር የማህበራዊ ዘርፍ ሚኒስትር ዴታ የነበሩት አቶ ቶማስ ኪዊ አንዱ ናቸው። በተጨማሪም አቶ ባንዲግ ማራም የመተከል ዞን የብልጽግና ጽሕፈት ቤት ኃላፊ፣ አቶ ገመቹ አመንቲ የክልሉ የግዥና ንብረት ማስወገድ ኤጀንሲ ዋና ዳይሬክተር፣ እንዲሁም አቶ አድማሱ መልካሙ የገጠር መንገድና ትራንስፖርት ባለስልጣን ምክትል ዳይሬክተር በቁጥጥር ስር ከዋሉት መካከል ይገኙበታል። ቢቢሲ እንደዘገበው ቤንሻንጉል ጉሙዝ ክልል ለወራት የዘለቀው ተከታታይ ጥቃት በነዋሪዎች ላይ ሲፈጸም በመቆየት የመተከል ዞን ውስጥ በሚገኙ ቡለን ወረዳ በኩጂ ቀበሌ ታህሳስ 13 ቀን 2013 ዓ.ም ንጋት ላይ በታጣቂዎች በተፈጸመ ጥቃት ከ200 በላይ ሰዎች መገደላቸው ይታወሳል። ይህን ተከትሎ የጸጥታ ኃይሎቹ ባካሄዱት አሰሳም ከ40 በላይ ታጣቂዎች መገደላቸው የተገለጸ ሲሆን በጭፍጨፋ ውስጥ በተለያየ መልኩ እጃቸው አለበት የተባሉ የመንግስት ባለስልጣናትን በቁጥጥር ስር ውለዋል። ከጥቃቱ በኋላ የአካባቢው ጸጥታ የሚቆጣጠር ግብረ ኃይል በጠቅላይ ሚኒስትር ዶክተር አብይ አህመድ የተቋቋመ ሲሆን ግብረ ኃይሉ ስራውንም በዚህ ሳምንት መጀመሩ ተገልጿል። ይህ ግብረ ኃይል ከፍተኛ የመንግስት ባለስልጣናትና የመከላከያ ሰራዊት አመራሮች ያቀፈ ሲሆን በመተከል ዞን የህግ የበላይነትን የማረጋገጥ ኃላፊነት እንደተሰጠው ተነግሯል። ግብረ ኃይሉ በሌፍተናንት ጀነራል አስራት ደኔሮ የሚመራ በዞኑ በንጹሃን ላይ ጥቃት መፈጸም፣ ህይወት በማጥፋት ወንጀል የተሳተፉ ተጠርጣሪዎችን በማደን ላይ መሆኑ የተገለጸ ሲሆን በወንጀሉ የተሳተፉ ተጠርጣሪዎች በቁጥጥር ስር አውሎ በህግ ተጠያቂ እንደሚያደርግ ይጠበቃል ነው ያለው ቢቢሲ በዘገባው። በሱዳን ዳርፉር በተቀሰቀሰ ግጭት የሟቾች ቁጥር 18 ደርሷል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በዳርፉር ሰፍረው የሚገኙ ወታደሮች
አካባቢውን ለቀው እንዲወጡ ያስተላለፈው ውሳኔ በመቃወም በተከሰከሰው ግጭት ስካውን ድረስ 18 ያህል ሰዎች ሞታቸውን የተነገረው በዳርፉር አፍሪካ ህብረት የሰላም አስከባሪ ኃይልና የተባበሩት መንግስታት ድርጅት ወታደሮች ሰፍረው ይገኛሉ። የሁለቱ ድርጅት ወታደሮች ወደ አካባቢው የገቡት በሱዳን በሁለት ጎሳዎች መካከል ተፈጥሮ የነበረውን ግጭት ለማረጋጋት ነበር። የዳርፉር ግዛት አስተዳዳሪ ባስተላለፉት መልእክት የርቁ ጊዜ በመጠናቀቁ ሁሉም ነገር መልክ ሊይዝ የግድላል ብለዋል። ዋና አስተዳዳሪው አክለውም እንደተናገሩት ከዚህ በኋላ በርቅ ሰበብ የሰው ህይወት እንዲጠፋ የሱዳን መንግስት አይፈልግም ሲሉ ተናግረዋል። በአካባቢው ግጭት በማገርሸቱም የሀገሪቱ ባለስልጣናት ወደ አካባቢው ተጨማሪ ወታደሮች እንዲሰማሩ ትዕዛዝ መስጠታቸውም ነው የተሰማው። ሱዳን ትሪቡን እንደዘገበው ከሆነ ግጭቱ የተከሰተበት አካባቢ በተደጋጋሚ ግጭት የሚከሰትበት ቀጠና ሆኖ ቀጥሏል። አሁን ላይ በግጭት የተሳተፉ አካላት የማደኑ ስራ መቀጠሉን ዘገባው ጠቁሟል። በኢትዮጵያና ሱዳን ድንበር ላይ ባለው ችግር ጉዳት መረሱ እየተነገረ ነው። በኢትዮጵያና በሱዳን ድንበር መካከል የተፈጠረው ግጭት አሁንም አላበራም። ሰሞኑን ወታደራዊ እንቅስቃሴ እየታየበት ባለው ኢትዮጵያን ከሱዳን ጋር በሚያዋስነው የድንበር አካባቢ ነዋሪዎች ጉዳት ሲደርስ በርካቶች ደግሞ መፈናቀላቸውን የምዕራብ ጎንደር ዞን አስተዳደር አስታውቋል። የዞኑ አስተዳዳሪ ደሳለኝ ጣሰው ለቢቢሲ እንዳስታወቁት ከሆነ በግጭቱ አራት ሰዎች ላይ ጉዳት ሲደርስ ሁለቱ መሞታቸውን ጠቅሰው ከአንድ 700 በላይ ሰዎች ከድንበሩ አካባቢ መፈናቀላቸውን ተናግረዋል። ጥቃቱን ተከትሎ እስከ 200 የሚጠጉ አርሶ አደሮች ለዘመናት ያፈሩትን ከፍተኛ ግምት ያለው ንብረት በሱዳን ወታደሮች ወርሞባቸዋል ነው የሚለው የቢቢሲ ዘገባ። የሱዳኑ የማስታወቂያ ሚኒስትር የሀገራቸውን ወታደሮች በሁለቱ ሀገራት አዋሳኝ የድንበር አካባቢ በኢትዮጵያን አርሶ አደሮች ተይዞ የቆየ ነው ካሉት መሬት ውስጥ አብዛኛውን መቆጣጠራቸውን ባለፈው ቅዳሜ ዕለት መናገራቸው ሮይተርስ ዘግቧል። ማንኛውም ችግር በውይይት እንፈታለን ብለን እናምናለን ብለዋል የማስታወቂያ ሚኒስትሩ ፋይሳል ሳሊህ። ነገር ግን ሰራዊታችን መሬት ለማስመለስ ኃላፊነቱን ይወጣል። በዚህም በአሁኑ ጊዜ ከ60 እስከ 70% የሚሆን የሱዳን መሬት ተመልሶ ተይዟል ማለት ለሮይተርስ ተናግሯል። በአወዛጋቢው የድንበር አካባቢ ያለው የምዕራብ ጎንደር አስተዳዳሪ አቶ ደሳለኝ ለቢቢሲ እንደገለጹት ከሆነ የሱዳን ሰራዊት በድንበር አካባቢ ባሉ ቦታዎች ላይ ጥቃት መሰንዘር የጀመረው ከጥቅምት ወር ማብቂያ ጀምሮ ነበር ነው የሚሉት። ምንም እንኳን የሱዳኖችን ቅስቀሳ ጥቅምት 27 ጀምሮ የንብረት ጉዳት ቢያርስም በሰው ላይ ጉዳት ስላላደረሰ ነገሮችን ሳናሰፋና ሳናጋን ለማያዝ ሞክረን ነበር ብለዋል ዋና አስተዳዳሪው። ሆኖም የሱዳን ወታደሮች አንዳንድ ቦታዎችን ማያዝ በመጀመራቸው ይህንንም ተግባራቸውን ማቆም እንዳለባቸው መነጋገራቸውን የሚጠቅሱት አቶ ደሳለኝ በህዳር 3 እና ህዳር 4 በነበሩት ቀናት አዳዲስ ቦታዎችን በማያዝ የአርሶ አደሮችን ካምፖች ማቃጠልና ጉዳት ማድረሱን እንዲሁም እስከ ትላንት ድረስ ቀጥሏል ሲሉ ገልጸዋል። የምዕራብ ጎንደር ዞን አስተዳዳሪው እንደሚሉት የሱዳን ወታደሮች በአካባቢው ለተከታታይ ቀናት በወሰዱት እርምጃ ነዋሪዎች መፈናቀላቸውንና ንብረት መውደሙን አመላክተዋል። የአርሶ አደሩ የተለያዩ ንብረቶች፣ ማሽኖች፣ መጋዘኖችና እህል በማቃጠል ቀሪውን ደግሞ ሰብስበው ወስደዋል በማለት ጨምረው የማሽላና የጥጥ ምርቶችን እየሰበሰቡ ወደ ቀጠናቸው ያጓጉዘዋል በማለት ሌሎች ንብረቶች ማቃጠላቸውን ተናግረዋል። በተፈጸመው ጥቃት ሳቢያ ከአንድ ቢሊዮን ብር በላይ የሚገመት ንብረት ወድሟል ያሉት ዋና አስተዳዳሪው ሰላም በር በምትባል መለስተኛ ቀበሌ ከ400 እስከ 500 የሚደርስ አርሶ አደር የሚኖርባት መንደራቸውን ለቀው እንዲወጡ ሆነዋል ነው የሚሉት። በዚህም ከ1750 በላይ የሚሆኑ ቤተሰቦች ለመፈናቀል ተዳርገዋል ሲሉ አስረድተዋል። በድንበር አካባቢ ግጭት እንደነበር ለሮይተርስ የተናገሩት የሱዳን ማስታወቂያ ሚኒስትር ወታደሮቻቸው የመከላከል እርምጃ መውሰዳቸውን አመላክተው ባለፈው ሳምንት ማብቂያ ላይ ግጭቶቹ ጋብ ማለታቸውን ተናግረው ነበር። ሳሊህ ጨምረውም የሱዳን የደህንነት ሪፖርት እንዳረጋገጠው ሰራዊቱ የገጠማቸው ኃይሎች ከአደረጃጀት ከስልጣናና ከጥጥቅ አንጻር መደበኛ ኃይል እንጂ ሚኒሻ አይደለም በማለት ግጭቱም ከየትኛው ኃይል ጋር እንደሆነ አመላክተዋል። ድምሩ አካባቢ በተለያዩ ጊዜያት ግጭቶች ያጋጠሙና በቀላሉ መፍትሄ ያገኙ እንደነበር የተናገሩት የምዕራብ ጎንደር ዞን አስተዳዳሪ አቶ ደሳለኝ አሁኑ ጊዜ ከዚህ ቀደም ከነበሩት የተለየ ነው ሲሉም ለቢቢሲ ተናግረዋል። የአሁኑ የተራጀ ሜካናይዝድ ሰራዊት በማሰለፍ በርካታ ባለከባድ መሳሪያ ታግዞ የተካሄደ ጥቃት ነው። በተጨማሪም ከዚህ በፊት ደርሰውባቸው ወደማያውቁ አዳዲስ ቀጠናዎች ጭምር ለመያዝ ዓላማ ያደረገ ነው ብለዋል። የአካባቢው ማህበረሰብ ወደ ግጭት እንዳይገባ ጥረት እያደረጉ መሆኑን የሚገልጹት የምዕራብ ጎንደር አስተዳዳሪ ህዝቡ ራሱን ለመከላከል ቢችልም ሁሉም ነገር ህግና ስርዓት ተከትሎ እንደሚከናወን እያስረዳን ነው ብለዋል። ነገር ግን ይላሉ አላፊውም፣ ነገር ግን ሁኔታው በመንግስት መፍትሄ ካላገኘ ነገሮች ሲበዙ ወደ ሌላ አቅጣጫ እንዳያመሩ ስጋት አለን ብለዋል። የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ባለፈው ሳምንት ለቢቢሲ እንደተናገሩት ከሆነ ሁለቱ ሀገራት በጉዳዩ ላይ በመንግስት ደረጃ ግንኙነት ማድረጋቸውን ገልጸው
ግጭቱ የሱዳን መንግስት ፍላጎት አይደለም በማለት በስፍራው ባለ የሱዳን መንግስት መዋቅር ውስጥ በተከስተ ችግር ምክንያት የተከስተመውን አመላክቷል። በድንበር አካባቢ የተከስተው ችግር ተከትሎ የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የሆኑት አቶ ደመቀ መኮንን ባለፈው ሳምንት ወደ ሱዳን በመሄድ ከሀገሪቱ ከፍተኛ ባለስልጣናት ጋር መወያየታቸው ይታወሳል። ኢትዮጵያና ሱዳን በሚዋሰኑባቸው አካባቢዎች ያልተቋጨ ድንበር ይገባኛል ጥያቄ ያለ ሲሆን በተለያዩ ግዚያት በድንበር አካባቢ ግጭቶች እንደሚከሰቱ ሲዘገብ ቆይቷል። የሁለቱ ሀገራት መንግስታትም ለረጅም ጊዜ ለቆየው የዚህ ድንበር ጉዳይ መፍትሄ ለመስጠት በሚል የጋራ የድንበር ኮሚሽን አዋቅረው ተከታታይ ውይይቶችን ቢያደርጉም የመጨረሻ ውሳኔ ሳይደርስ ካውንስል ቋም የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ የሱዳን ሰፊ መሬት ያዙ አሉ፣ ነገር ግን ለሱዳን ተቆርቋሪ እየመሰሉ አካባቢውን ይረብሻሉ ብለዋል። ኢትዮጵያና የሱዳን ድንበር አካባቢ የተፈጠረው ክስተት በተመለከተ የኢትዮጵያ መንግስት በሰላማዊ መንገድ ለመፍታት የጀመረውን ጥረት እንደሚቀጥል ጨምረው ዛሬ አስታውቀው የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ አካባቢው እንዲተራመስ የሚፈልጉ አካላት አሉ ያሉ ሲሆን የሱዳንን ሰፊ መሬት ያዙ አሉ፣ ግን ለሱዳን ተቆርቋሪ እየመሰሉ ይረብሻሉ ብለዋል። ስማቸውን መናገር አልፈልግም እናንተ ታውቃላችሁ ሲሉም ማነታቸውን በግልጽ ሳይጠቅሱ አልፈዋል። እነዚህ ሰዎችም በሱዳን ቢከሽፍባቸው በሌላ ቦታ ሊጀምሩ ይችላሉ ሲሉም ነው ካባቢ ለማተራመስ የሚደረገው ጥረት ከፍተኛ መሆኑን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫ ያገለጹት። ይህም ሆኖ እኛ የኢትዮ ሱዳን ግንኙነትን ከባከባለን ቁማር የሚጫወቱት ማጋለጥን ፈልጋለን፣ ለዚህም ሰዎች ድል አንሰጥም በማለት ተናግረዋል። ነገር ግን አንዳንድ የሱዳን መንግስት ከፍተኛ የሥራ ኃላፊዎች በጉዳይ ላይ ያልተሳተፉ ማለት አይቻልም ሲሉም ነው ቃል አቀባዩ የተናገሩት። በህዳሴ ግድብ ዙሪያ በኢትዮጵያና ሱዳን እንዲሁም ግብጽ መካከለ የሚደረገው ድርድር በሚቀጥለው እሁድ ታህሳስ 25 ቀን 2013 እንደሚቀጥል አምባሳደር ዲና ሙፍቲ በዛሬ መግለጫቸው ገልጸዋል። የድርድሩ ስብሰባ የተጠራውም በደቡብ አፍሪካ ነው ተብሏል። ከድርድሩ ራሷን አግላ የነበረችው ሱዳን ወደ ድርድሩ እንደምትመለስ በቅርቡ ይፋ ማድረጓ ይታወቃል። ኢትዮጵያው የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ ኢትዮጵያ ውስጥ ያለው ችግር እንደሚያሳስባቸው ተናግረዋል። ዶክተር ቴዎድሮስ ሀገሬ ኢትዮጵያ ችግር ውስጥ ናት ተጨንቅ ያለውም ነው ያሉት። ዛሬ መግለጫ ያሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ከዚህ ፍት ጀነራል ብራውን ጁላ የተናገሩት ጉዳይ ዶክተር ቴዎድሮስን የሚወክል የኢትዮጵያ መንግስት አቋም ነው ብለዋል። ዳይሬክተሩ ሊጠናቀቅ ጥቂት ቀናት የቀሩትን የፈረንጆች 2020ን በተመለከተ ባደረጉት ንግግር ላይ ኮቪድ አልበቃ ብሎ እኔ ደግሞ የግል ህመም አለብኝ ስለ ሀገሬ እጨነቃለሁ ነው ያሉት። ከኮቪድ-19 በተጨማሪ በ2020 ከባድ የሆነብኝ አገሬ ችግር ውስጥ ስለሆነች ነው ያሉት ዋና ዳይሬክተሩ ዶክተር ቴዎድሮስ በትግራይ ክልል ያለው ሁኔታ እንዳሳሰባቸው ገልጸዋል። ዶክተር ቴዎድሮስ ባደረጉት ንግግር አገሬ ኢትዮጵያ ችግር ውስጥ ናት፣ በእናት ሀገሬ ኢትዮጵያ በትውልድ ቀዬም ትግራይ እየተካሄደ ያለው አስከፊ ጦርነት ያስጨንቀኛል ሲሉ ተደምጠዋል። አያይዘውም ታናሽ ወንድማቸውን ጨምሮ ሌሎች የቤተሰብ አባላት የት እንዳሉ እንደማያውቁ ዶክተር ቴዎድሮስ ገልጸዋል። የግንኙነት መስመሮች ስለተቋረጡ ታናሽ ወንድሜና ዘመዶችን አላገኘኋቸውም። ወንድሜና ዘመዶቼ የማህበረሰቡ አካል ናቸው። ስለ ታናሽ ወንድሜና ስለ ዘመዶቼ ብቻ ልጨነቅ አልችልም። የምጨነቀው ስለ መላ አገሪቱ ነው ብለዋል። በአጠቃላይ በመጠናቀቅ ላይ ያለ የፈረንጆች 2020 ከወረንሹ ጋር በተያያዘ ለሁሉም ሰው አስከፊና አሳዛኝ ዓመት እንደሆነ ጠቅሰው እሳቸው ደግሞ የኢትዮጵያ ነባራዊ ሁኔታን ተጨምሮ ዓመቱን ከባድ እንዳደረገባቸው አክለው ተናግረዋል። ዶክተር ቴዎድሮስ በዓመቱ ውስጥ የድርጅታቸው ዋና ተግባር ስለነበረው የኮሮና ወረርሽኝ በተመለከተ፣ ስላጋጠሙ ችግሮች፣ ቫይረሱን በተመለከተ፣ ስለተደረጉ ጥረቶች፣ አሁንም ስለተደረሰባቸው ውጤቶች ማብራሪያ ሰጥተዋል። የቀድሞ ኢትዮጵያ መንግስት ከፍተኛ ባለስልጣን የነበሩት ዶክተር ቴዎድሮስ አዳኖም በትግራይ ክልል በፌደራል መንግስት ሰራዊትና በህወሓት ኃይሎች መካከል ግጭት በሚካሄድበት ጊዜ ህወሓትን ለመደገፍ ጥረት አድርገዋል በሚል በከፍተኛ የመንግስት ባለስልጣናት ክስ ቀርቦባቸዋል። የሀገሪቱ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ፣ የውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን በወቅቱ እንዳመለከቱት ዶክተር ቴዎድሮስ ከመንግስት ኃይሎች ጋር ወታደራዊ ግጭት ውስጥ ገብቶም የነበረውን ህወሓት በመደገፍ አንዳንድ በሮችን ማንኳኳታቸውን በመግለጽ ከሰዋቸው ነበር። ዶክተር ቴዎድሮስ ለቀረበባቸው ለዚህ ክስ በወቅቱ በትዊተር ገጻቸው ላይ በሰጡት ምላሽ ኢትዮጵያ ውስጥ እየሆነ ያለው ነገር ልባቸው እንደሰበረው አመላክተው በዚህ ውስጥ አንድ ወገን እንደደገፉ የሚገልጹ ዘገባዎች ሲወጡ ቆይተዋል፣ ነገር ግን ይህ እውነት አይደለም ብለዋል። ጨምረውም እኔ የምደግፈው አንድ ወገን ቢኖር ሰላም የመጣበትን መንገድ ብቻ ነው ሲሉ ለሰላም ያላቸውን ድጋፍ ገልጸው ነበር። ዛሬ መግለጫ የሰጠው የውጭ ጉዳይ ሚኒስቴር ደግሞ ዶክተር ቴዎድሮስ አዳኖምን በልዩነት እንደሚመለከታቸው ጨምሮ አሳውቋል። ስለ ዶክተር ቴዎድሮስ አዳኖም ከዚህ ቀደም ጀነራል ብርሃኑ ጁላ ያሉት ትክክል ስለመሆኑም ነው ቃል አቀባዩ አምባሳደር ዲና ሙፍቲ የተናገሩት። የዓለም የጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አዳኖም ህወሓትን ለመታደግ የኢትዮጵያን ጎረቤት ሀገራትና ዓለም አቀፍ ድርጅቶችን ስለመወትወታቸው
ጀራል ብራውን ጁላ ገልጸው እንደነበር የሚታወቅ ነው። የህዋት ማከላይ ኮሚቴ አባል የነበሩ እንደመሆናቸው ከሳቸው የተለየ ነገር አጠብቁ ማለታቸው አይዘነጋም። ዶክተር ቴዎድሮስ ወኩላቸው እኔ ማንንም አልወገንኩም ይበሉ እንጂ ዛሬ መግለጫ ያሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዶክተር ቴዎድሮስ አዳኖምን በተመለከተ በጀራል ብራውን ጁላ የተሰጠው መግለጫ እንደ መንግስት አቋም ሊወሰድ ይገባል ሲሉ ተናግረዋል። ከአንድ ወር በፊት ዶክትሬት ዲግሪያቸውን የተቀበሉት ለማ መገርሳ በአዲስ ገጽታ ብቅ ብለዋል። ባለፉት 3 አመታት በኢትዮጵያ ፖለቲካ ውስጥ ስማቸው ጎልቶ የሚነሳው የያኛው አቶ ለማ መገርሳ ያሁኑ ዶክተር ለማ መገርሳ ዛሬ በማህበራዊ ድረገጽ የተለቀቀው ፎቶአቸው አነጋጋሪ ሆኗል። ከ2010 ዋዜማ ጀምሮ በኢትዮጵያ የለውጥ ፖለቲካ ውስጥ ሰፊ እንቅስቃሴ ያደረጉት ዶክተር ለማ መገርሳ ምክንያቱ ግልጽ ባልሆነ መንገድ ከስልጣናቸው ከተገለሉ እነሆ 1 አመት ሞልቷቸዋል። በሰዓቱ አልደመረም ከመደመር በፊት ብዙ ቀዳሚ ነገሮች አሉ በማለት የተናገሩት ዶክተር ለማ መገርሳ በዝምታ ውስጥ ያሉ መሆናቸው ቢታወቅም በምን ሁኔታ ላይ እንዳሉ ግን የሚታወቅ ነገር የለም። ከጠቅላይ ሚኒስትር ዶክተር አብይ አህመድ መሪያቸው የሚል ማዕረግ ያገኙት ዶክተር ለማ መገርሳ ዛሬ በማህበራዊ ድረገጽ የተለቀቀው ፎቶአቸው ፊታቸው በጺም ተወሮ ያሳያል። ሆኖም ፎቶግራፉ በማንና ለምን እንደተለቀቀ ግን የታወቀ ነገር የለም። ይህ ዛሬ የተለቀቀው ፎቶግራፋቸው በበርካታ የማህበራዊ ሚዲያ ተጠቃሚዎች ከፍተኛ ቅብብሎች ገጥሞታል። የማህበራዊ ሚዲያ ተጠቃሚዎቹ እንደየፍላጎታቸው ያቶ ለማ መገርሳን ፎቶን በመለጠፍ የተለያዩ ጽሑፎችን አስፍረዋል። ተመልካቾቻችን አውሎ ሚዲያን ሰብስክራይብ አድርጉ፣ ኮሜንትና ላይክ ማድረግ እንዲሁም የደወል ድምጹን በመጫን ቤተሰብ እንድትሆኑ ጋብዛችኋለሁ። የዛሬ ዜናዎች በዚያ በቁ። በቃል አለምራው ነበርኩ። ሰናይ ጊዜ እመኛለሁ።